አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጓደኞች፣ እንዴት ናችሁ? ደህና ናችሁ? ያለው እኔ ደህና ነኝ አልሐምዱሊላህ። ይህ የሶፊና ልጇ ዩቱብ ነው። እንኳን ደህና መጣችሁ። ሁላችሁንም ከልብ አመሰግናለሁ። ላይክ፣ ኮሜንት፣ ሰብስክራይብ፣ ሼር ማድረግ እንዳረሱ ማለት ነው። ዛሬ ደግሞ በቀላል ፍጥነት የሚሰራ ዳቦ ይዤላችሁ መጥቻለሁ። የሀበሻ ዳቦ እና ይሄው አምራችሁ ተከታተሉኝ ማለት ነው። እንደምትወዱት ተስፋ አደርጋለሁ። አሁን አዘጋጅቻለሁ እንትን እኔ ሁሉንም ነው በነገራችን ላይ በአንድ ላይ ጨማምሬ ነው እንትን የምለው። እስኪ ይሄ እንደዚህ የሚሆን ይሻላል መሰል ይታያችኋል ብዬ ተስፋ አደርጋለሁ። ይሄ እንትን ነው እርሾ ማለት ነው። አንድ ማንኪያ ነው የሚሆነው። ይሄ እዚህ አንድ ማንኪያ እርሾ። ከዛም በኋላ የሚያስፈልገው ነገር ማለት ነው አንድ ማንኪያ ቤኪንግ ፓውደር ይሄን ቤኪንግ ፓውደር ማለት ነው። እዚህ አንድ ማንኪያ ይሄ ሻይ ማንኪያ ስለሆነ ሁለት ነው የማደርገው ማለት ነው። እንደገና ደግሞ እዚህ ጋር ጥቁር አዝሙድ ወይም ሀባ ሶዳ፣ ስኳርና ጨው አንዳንድ ማንኪያ አድርጌ ያለው ይሄ ሁሉንም እንደዚህ ነው የማደርገው ማለት ነው። ከዛ ደግሞ እርጎ እጠቀማለሁ ማለት ነው። ለበን ዘባዴ አንድ ይሄ ግን ከፍሪጅ ወጣ ከሆነ ማለት ነው እንትን አድርጉ፣ ውጭ ላይ ትንሽ አቆዩት ማለት ነው፣ ሙቀት እንዲያገኝ ቀዝቃዛ እንዳይሆን ማለት ነው። እኔ ትንሽ አቆይቼዋለሁኝ ይሄን አንድ እጠቀማለሁ። በተረፈ ይሄ ዱቄት አንድ ኪሎ ነው እኔ የማቦካው አንዱ እንትን ማለት ነው። ከዚህ ደግሞ ዘይት ትንሽ አንድ ማንኪያ አደርጋለሁ ማለት ነው። ከዛ ተመልሰን እንገናኛለን። ይሄ ጓደኞቼ ሊጡን የዳቦ ማለት ነው አደበላልቄዋለሁ። ከተቻላችሁ በደንብ አድርጋችሁ እሹት ማለት ነው። በደንብ ከታሽ ያለ እንደዚህ ውስጡ ክፍት ይላል። አሽቸዋለሁ። ከዛም በኋላ እንደዚህ ሁሉንም ያው ውሃን ያረኩት ውሃ አድርጌ በምትፈልጉት እንደዚህ አድርጋችሁ ታቦካላችሁ። በአንድ ጊዜ ስለምቀርጽ ማለት ነው። ከዛም እንደዚህ ክፍቴን አድርጋችሁ ሙቀት ወደሚያገኝበት ቦታ ለአንድ ሰዓት ታስቀምጦታላችሁ። ከዛም በኋላ ተመልሰን እንገናኛለን። ወደ ሳህን ውስጥ አድርገን ፍሩን ውስጥ እናስገባዋለን ማለት ነው። ይህን ይመስላል። ውድ ጓደኞች ይኸው ተመልሰን ተገናኝተናል። ይኸው ሊጡ ከአንድ ሰዓት ቆይቶ በኋላ እንደዚህ ሆኗል ማለት ነው። እንደምትመለከቱት ይኸውና እንደምትመለከቱት በጣም እንትን ብሏል። ማሻላ ተባረከላ። ይኸው ከዛም በኋላ እዚህ ጋር የሚጋገርበት ማዘጋጅቻለሁ። ዘይት ትንሽ ቀብቼዋለሁኝ። እዚህ ጋር ካደረግን በኋላ ቆይ ያሳያቸዋለሁ። አንድ 15 ደቂቃ ምናምን እንቆያለን ማለት ነው። ውድ ጓደኞቼ ይሄው እዚህ መጋገሪያው ላይ ገልብጫዋለሁኝ። ከዚህ ደግሞ 15 ደቂቃ ምናምን ትንሽ ወደ ላይ ኩፍ እስከሚል ጠብቀውና ከዛ ወደ ፍሩን ወይም ኦቭን ውስጥ እናስገባዋለን ማለት ነው። ውድ ጓደኞቼ ይሄው ከ15 ደቂቃ በኋላ እንደዚህ ኩፍ ብሏል ትንሽ ማለት ነው። ከዛ አሁን ፍሩን ወይም ኦቭን ውስጥ እናስገባዋለን ማለት ነው። እሳታችንን ቀነስ አድርገን ከ30 እስከ 40 ደቂቃ ባለው ጊዜ ይበስላል ማለት ነው። ይህ አሁን ኦቨን ውስጥ አስገብቸዋለሁ። ከ30 እስከ 40 ደቂቃ ባለው ጊዜ ይበስላል። ከዛም በኋላ ተመልሰን እንገናኛለን ማለት ነው። ውድ ጓደኞቼ ይሄው ዳቦ በስሎ ተመልሰን መተናል ማለት ነው። በ35 ደቂቃ ነው እንትን ያለው። ቢስሚላህ አርማን ረሂም። እስኪ እንግዲህ እንደዚህ አድርጌ ልቆርሰው። ማሻላ ትኩስ ነው። ይሄው ከላይ እንትን ያለ ይመስላል። አያችሁት? ያቃጥላል ማለት ነው። እስኪ ቆይ አንድ ቀምሶ ቢስሚላህ። ፍትፍት ያለች ዳቦ ማለት ነው። ይሁንላችሁ እንደዚህ ኬክ ስፖንጅ ዳቦ ውስጧ ክፍት ያለ ዳቦ ማለት ነው። ይሄው ስም ዳቦ ማርሃኝ። ወይ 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 ወይ፣ በቃ ነው እንብላ። ውላ የሌለ ዳቦ ነው። ይሄው ቡና ሳፈላ ጠራችኋለሁ። ሰምታችኋል። ይሄው የኔ ባለሙያ ይሄን እመስላለሁኝ። ትስለሜድክ እያላችሁ መርቁኝ። እሺ ሰምታችኋል። አዳሜ ለማንኛውም ሁላችሁንም ከልብ ከልብ ነው የማመሰግነው። ዳቦ ይሄ ይመስላል። ሰላም የአማራ ልጆች፣ አማራ ቆማጣ ነው ይሏቸዋል።
አሁን አማራ ቆማጣ ነው። ይህንንም እስከ መጨረሻው ካዳመጣችሁ የአማራን ቆማጣነት ትረዳላችሁ። በኢትዮጵያ ለመጀመሪያ ጊዜ ስልክን ያስገባው ሚኒሊክ ነው፣ እሱ አማራ ነው። በኢትዮጵያ ለመጀመሪያ ጊዜ የቤት ስልክ ያስገባው ሚኒሊክ ነው፣ እሱ አማራ ነው። በኢትዮጵያ ለመጀመሪያ ጊዜ የባቡር ዝርጋታን የዘረጋው ሚኒሊክ ነው፣ እሱ አማራ ነው። በኢትዮጵያ ለመጀመሪያ ጊዜ ፖስታን ያስገባው ሚኒሊክ ነው፣ እሱ አማራ ነው። በኢትዮጵያ ለመጀመሪያ ጊዜ የቧንቧ ዝርጋታን የዘረጋው ሚኒሊክ ነው፣ እሱ አማራ ነው። በአፍሪካ ለመጀመሪያ ጊዜ መኪና የነዳው ሚኒሊክ ነው፣ እሱ አማራ ነው። በኢትዮጵያ ለመጀመሪያ ጊዜ መብራትን ያስገባው ሚኒሊክ ነው፣ እሱ አማራ ነው። በኢትዮጵያ ለመጀመሪያ ጊዜ የነፃነትን እኩልነት ገላዎች ከባርነት እንዳይሸጡ ነፃ ያወጣቸው ሚኒሊክ ነው፣ እሱ ማን ነው? አማራ ነው። የአፍሪካ ጥቁሮች አልፎ የዓለም ጥቁሮች የሚኮሩበት የጥቁር የነፃነትን ቀን ነፃ ያወጣው ጀግና ሚኒሊክ ማን ነው? እሱ አማራ ነው። ነፍጥን ለመጀመሪያ ጊዜ የተኮሰው ነፍጥን ለመጀመሪያ ጊዜ በትከሻው የያዘው አማራ ነው። አብዛኛው ማህበረሰብ ራቁቱን ሲሄድ ከጥጥ የተሰራ ጋቢ፣ ከጥጥ የተሰሩ ልብሶች ሲለብስ የነበረው ማህበረሰብ አማራ ነው። ጤፍ በደንጎራ ሲዘራ፣ ጤፍ በበሬዎች እየጠመደ ሲዘራ፣ እንጀራን መጋገር ያስተማረው፣ ሽሮ ወጥን መብላት ያስተማረው፣ የተለያዩ ነገሮችን ከገበታ ከተለያዩ ነገሮች እንጨቶችን በመጥረብ መብላትን ያስተማረው አብሮ መኖርን ያስተማረው አማራ ነው። ለመጀመሪያ ጊዜ የግዕዝ ፊደልን ያስተማረው አማራ ነው። በአፍሪካ አልፎ በኢትዮጵያ ውስጥ የነፃነት እኩልነትን ያወጀው ሚኒሊክ ነው፣ እሱ አማራ ነው። ገባችሁ? ስለዚህ የአማራ ቆማጣና የቱ ጋ ነው? በዓለም ላይ እንዲታወቅ ያደረጋት ኢትዮጵያን ማን ነው? ሚኒሊክ ነው፣ እሱ አማራ ነው። በአፍሪካ ውስጥ የአፍሪካ ህብረት ኢትዮጵያ ውስጥ እንዲሆን ያደረገው ኃይለ ስላሴ ነው፣ እሱ ማን ነው? አማራ ነው። የኢትዮጵያን ዳር ድንበር አስጠብቆ የኖረው ማን ነው? አማራው ነው። ነጮች ወደ ኢትዮጵያ መጥተው ሚኒሊክን ሲጠይቁት መሬት ካንተ እንፈልጋለን ሲሉት የአያቶቻችንን መሬት ለእናንተ አሳልፈን አንሰጥም፣ ይህ መሬት የህዝብ ነው፣ ይልቁንስ እናንተ የምታውቁትን እውቀታችሁን የኢትዮጵያን ባህል ሳታበላሹ አካፍሉን ብለው የተናገሩት ሚኒሊክ ነው፣ እሱ አማራ ነው። የኢትዮጵያንም ህዝብ እናንተ የኢትዮጵያ ህዝቦች ሆይ ከነጮች እውቀትን ተማሩ፣ ተንኮልን ሳይሆን ባይሆን ባህላችሁን ጠብቃችሁ ያሉት ሚኒሊክ ናቸው። እሱ ማን ነው? አማራ ነው። ጣሊያንን በገጀራ ያባረረው ሚኒሊክና በላይ ዘለቀ ናቸው። እነዚህ እነማን ናቸው? አማራ ናቸው። ስለዚህ የአማራ ታሪክ ተወርቶ የማያልቅ ነው። አማራ ቆማጣ ቢባል አማራ ሆይ አትናደድ፣ የበታችነት ስሜት የሚሰማ ሁሉ ነው እንደዚህ የሚለው።